ለቅጣት በሚል የተሽከርካሪዎችን ታርጋ መፍታት ተከለከለ በአዲስ አበባ የሚንቀሳቀሱ ተሽከርካሪዎችን ለቅጣት በሚል ታርጋ መፍታት መከልከሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል መንጃ ፍቃድ ሳይዙ ማሽከርከር የክስ ወረቀት ለ48 ሰዓት ሳይከፍሉ ማቆየት በማይፈቀድ የመንጃ ፍቃድ ደረጃ ማሽከርከርና እንዲሁም የሚያጠራጥር መንጃ ፍቃድ ተይዞ ሲገኝ ትራፊክ ፖሊስን ጨምሮ ሌሎች የህግ አካላት ታርጋ ይፈቱ እንደነበረ እየጠቆሙት የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ምክትል ኢንስፔክተር አሰፋ መዝገቡ ተገቡ ይህ አሰራር አንዳንድ ወጥ ግለሰቦች ሰሌዳውን ራሳቸው በመፍታት የተለያዩ ወንጀሎች እንዲፈጽሙ መንገድ በመክፈቱ የተሽከርካሪዎችን ታርጋ መፍታት ተከልክሏል ብለዋል አሽከርካሪዎች የግጥሰት ፈጽመው ሲገኙ ታርጋ ከመፍታት ይልቅ መኪናውን በቀጥታ ወደ ጣቢያ በመውሰድ ቅጣቱን እንዲያገኝ ይደረጋል ብለዋል ምክትል ኢንስፔክተሩ ታርጋ ሊፈታ የሚችልበትን ብቸኛ ምክንያት ሲጠቅሱም የተከለከለ ቦታ መኪና ቆሞ ሲገኝና አሽከርካሪው ከሌለ ብቻ እንደሆነ አስረድተዋል አሽከርካሪው መኪናውን ከማንቀሳቀሱ በፊት የክስ ወረቃት ተቀ ብሎ ታርጋውን ሊያስመልስ እንደሚገባ የገለጹት ምክትል ኢንስፔክተሩ ያለ ታርጋ ማንቀሳቀስ በፍጹም የተከለከለ ነው ብለዋል ያለ ሰሌዳ በመኪና መንቀሳቀስ ወንጀል በመሆኑ ህብረተሰቡ በስልክ ቁጥር 01111011 በመደወል ለፖሊስ ጥቁማ እንዲያደርግ ወይም በአቅራቢያው ላለ ትራፊክ ፖሊስ እንዲጠቁም ኢንስፔክተሩ አሳስበዋል ይህን ህግ የማይተገብሩ ትራፊክ ፖሊሶች ከተገኙም አሽከርካሪዎች በዚሁ ስልክ ቁጥር እንዲያሳውቁ ጠይቀዋል አዲሱ ህግ እየተሰራበት ያለው በመዲናዋ ብቻ መሆኑን በ መግለጽ ህጉ በክልል ከተሞችን ቢተገበር ሕገ ወጦችን ለመከላከል እንደሚያስችል ምክትል ኢንስፔክተር አሰፋ መዝገቡ ለአዲስ አድማስ አስተናግረዋል።